سلام تملكاتو تشاتن بيلولا فيلم برودكشن باي سامنتو بدي ساعتي زولاتش ميقربو سلايوت يتسنيو برنامجاتن اهوني جمرال سلايوت فرد يتسطباچون اوناتنياو انجل تاريخوچن لنانتا الى تملكاتوچ بدراما ملك ياقناابرن يزاني منقربو برنامج يونال يزاريون برنامج يزنلاچو يقربنو اني بسرات گمچونا ميري ملاكو عند لاي بمهونو اسكا برنامجاتن فصامي درس ابراچون لتقويون گابسالن نامسگنال يي بيتسب كايات كقدما يا جمرو በከበርቲነት የሚታወቅ ያብታም ቤተሰብ ነው። ቤተሰቡ በሚያውቋቸው ዘንድሉ ገንዘብ ይዘንብላቸው አለስከሚባሉ ድረስ በባለጠግነታቸው የታወቁና በዚሁ በሀብታቸው የተነሳ ስማቸው የገነነ ሆኖ ከአመታት ወደ አመታት ሲተላለፍ ቆይቷል። ይህ ከወላጅ ወደ ልጅ እየተወራረሰ የመጣው ሀብትና ንብረት ከጊዜ ወደ ጊዜ ይበልጥ እየበዛና ተጨማሪ ሀብት እየወለደ ኖሯል። ቤተሰቡም በሀብት ላይ ሌላ ተጨማሪ ሀብት ያካበተ በጥሪት ላይ ሌላ ጥሪት ያፈራ አሁንም ድረስ በዚሁ ስሙ የሚጠቀስ ቤተሰብ ነው። ነገር ግን ከትውልድ ወደ ትውልድ በሰላምና በክብር ሲተላለፍ እንዲሁም ተጨማሪ ጥሪ ሲያተርፍ የመጣው ሀብት እነዚህ ሁለት ሰዎች ጋር ሲدرس ሌላ ትልቅ ችግርና አደጋን ይዞ መጣ። ይህ ቤተሰብ ተዋረዱን ጠብቆ ሲወራረድ የመጣውን ሀብት እንደወላጆቻቸው ሁሉ በዘመናቸው እነርሱም ያሳድጉታል ሲባል ነገሩ የተገላቢጦሽ ሆኖ ደም ሊያቃባቸው አንዳቸውን ከሌላቸው አባልቶ ወደ መቃብር ሊያስገባቸው ቀረበ። ፖሊስ በደም ከተሳከረ ቤተሰብ ይፈጸማል ብሎ የማይጠብቀውና አይቶት የማያውቀውን አይነት ጭካኔ አይቶ አጀባለ። እንዲሁም እኚህናት ባላቸው ላይ እንደወላጆቻቸው ተክተው ሰርተው የሚያገኙትን ለልጅ ልጃቸው ማስተላለፍ ሲገባቸው የበዛ ስግብግብነት ስስታምነትና ቅናዝ ዘርተው አሳዛኝ መከራን አጨዱ። ለሞኑ ይሁ በዚህ ቤተሰብ መካከለ የተፈጠረው የመራ አዝመራ እንዲሁም አሳዛኝና አስደንጋጭ ክስተት ምን ይሆን? መጨረሻውስ? በዛሬው የስሊዮት ፕሮግራማችን ሙሉ ታሪኩን ይዘን ቀርበናል። እንድትከታተሉን እንጋብዛለን። የታዬ ቤተሰብ ማለት የሚታወቀው በሀብት ነው። ይሄ ቤተሰብ እንግዲህ ታዬ የሚባል አንድ አያት የነበረ ሰው ወይንም ደግሞ እሱ የሰራውን ሀብት ነው ቤተሰቡ እየወረሰ የመጣው። ይሄ ግለሰብ ምንድነው ያደረገው ነገር ከሶስት የተለያዩ ሴቶች ብዙ ልጆች ነው የወለደው። እነዛን ልጆቹን ግን በስነ ስርዓት ያለውን ሀብትና ንብረት በስርዓቱ አካፍሎ ሁሉም ልጆቹ ንብረቱን ይዘው ወደፊት እያሳደጉት እንዲሄዱ ያደረገ እጅግ በጣም ጥበበኛ የነበረ ሰው ነው። አሁን በህይወት ባይኖርም የተወለዱትም ልጆች የልጅ ልጆቹ በሚታወቅ የታየ ቤተሰብ ተብሎ እስከሚነገር ድረስ እጅግ በጣም ከፍተኛ የሆነ ሀብትና ንብረት ያላቸው ቤተሰቦች ናቸው። እንግዲህ ታየ ብቻ አይደለም የታየ የልጅ ልጆች ራሱ በጣም ጠንካራና ታታሪ ሰራተኞች ነበሩ። ተዋደው ተከባብረው የሚኖሩ ቤተሰቦች ነበሩ። ክብራቸው የሰፈር ሰው ሁሉ እስኪያቅ የተከበረ ቤተሰብ ነው እስኪባል ድረስ ነው። ሀብታቸው እየጨመረ ክብራቸው እየጨመረ የመጡ ቤተሰቦች ናቸው። ይበልጥ ደግሞ አዲሱ ትውልድ ሲቀበለው ደግሞ ይሄንን ቤተሰብ በተሻለ መንገድ እያዘመነው የመጣ ቤተሰብ ነው ማለት ነው። ይህ ትልቅ ቤተሰብ እናትና ልጆች በህይወት ያሉ ሲሆን አባት ከአመታት በፊት በህመም ምክንያት ህይወታቸው አልፏል። እናትየው ወይዘሮ ተናኘና አምስት ወንድ ልጆች እንዲሁም አንድ ሴት ልጅ አሉ። ይህ ግለሰብ አሸናፊ ይባላል። አሸናፊ ለቤተሰቡ የመጀመሪያ ልጅ ሲሆን ስድስተኛዋና የመጨረሻዋ እንዲሁም የቤቱ ብቸኛ ሴት ልጅ የሆነችው ደግሞ ኢየሩስ ናት። ከቤቱ ብቸኛ ሴት ልጅ ከሆነችው ከኢየሩስ በቀር ሁሉም በሰላም የየራሳቸውን ጎጆ ቀልሰው የየራሳቸውን ሀብት ንብረት ይዘው ይኖራሉ። ሆኖም አሸናፊ ደጋግሞ ወደ እናቱ ቤት በመምጣት የእናቱንና ዋና ዋና የቤተሰቡን ሀብት ለመምራትና በራሱ ቁጥጥር ስር ለማድረግ ይቋምታል። ይህንኑ ለመፈጸም ደጋግሞ በተለያዩ መንገዶች ይመጣል።
بسلام የየድርሻቸውን ተካፍለው ወደ የራሳቸው ህይወት ያቀኑት ወንዶች ልጆች ሁሉም የየራሳቸው ህይወት በሚገባ ይመራሉ። ባንጻሩ የመጀመሪያው ልጅ አሸናፊና የመጨረሻው ልጅ ኢየሩስ መካከል ግን እጅግ ከባድ ውጥረት አለ። በዚህ ውጥረት መካከል ያሉት እናትየው ወይዘሮ ተናኘም ግጭትና ፍጥጫውን ከማብረድ ይልቅ በልጆቻቸው ህይወት እርሳቸው በማቀድ ፈላጭ ቆራጭ ሆነው ለመኖር ይሻሉ። ታዲያ ወጥሮም በውጥረትና ባለመስማማት በታመቀው ቤት ውስጥ ያለው ፍጥጫ ጨርሶ ወደ ከፋ ደረጃ ደረሰ። የሚሆነው ይወጣት ወደዚህ ቤት ከመጣና መኖር ከጀመረ ጀምሮ ነው። ወጣቱ ታመነ የሚባል ሲሆን ልጃቸውን ኢየሩስን አግብቶ ወደ ቤታቸው ገብቶ ነበር ወደዚህ ቤት ሰብ የተከላከለው። ወይዘሮ ተናኘ ለአምስቱ ወንድ ልጆቻቸው በአግባቡ ንብረቶቻቸው ያከፈሉ ሲሆን ሁሉም ራሳቸውን ችሎ ሲወጡ የድርሻቸውን ለመስጠት ሙሉ ፈቃደኛ ነበሩ። ነገር ግን የመጨረሻ ልጃቸው ኢየሩስ እንኳን የራሷን ህይወት ለመምራት ይቅርና ከሚገባት ንብረት ለምላይ የድርሻዋን ሳይሰጣት ነበር በዚህ ቤት ከናቷ ጋር ኖረችው። አሁን ደግሞ ባሏ ታመነም እሷን ተከትሎ ወደዚህ ቤት መግባቱና ጥንዶቹ ራሳቸውን በእናታቸው ስር ሆነው መቀጠላቸው ሌላ ችግር ወለደም። በዚህ ተነሳም ኢየሩስና ባሏ ታመነ ምንም እንኳን የድርሻቸውን ኮይዘሮ ተናኘ ለመጠየቅ ቢፈልጉም ከዛሬ ነገ ያሉ ሲቆዩ ወራት አልፈው አመታት ተቆጠሩ። የሀብታም ቤተሰቧ ባሪያ ሆና በቤቷ እና በእናቷ ፍላጎት ስር ተወስና ኑሮን መግፋት ቀጠለች። ለብዙ አመታት በብዙ ወዳጅ ዘመዶቻቸው የተረፈውና ለቤተሰቧ ባላት ደግሞ የተተረፈረፈው ሀብት ለኢየሩስ ሲሆን ግን እጇ ገብቶ ጎጆዋን ገንብቶ በራሱ የምታዝበት ትሩፋት ሊሆናት አልቻለም። ሴት ልጃቸው ኢየሩስ ንብረት ጠባቂና አስተራራሪ እንጂ ባለንብረት ለመሆን አልታደለችም ነበር። ምክንያቱም ደግሞ ሴት ስለሆነች ነው። በዚህ የተነሳ ቤት ውስጥ አስቀርተዋታል። ታዲያ በዚሁ የቤተሰብ ወጥመድ ውስጥ የወደቀችው እሷ ብቻ ሳትሆን ጦሱ ለባሏም ተርፎ ታመነም የእሷ ዕጣ ደርሶት የእናቱ አገልጋይ ሆነም። ሁሉ ነገር ተሟልቶላቸው የፈለጉትን ነገር እያደረጉ በእናታቸው ቤት መኖርን ቢችሉም ባልና ሚስቱ ግን በፍጹም ይህንን አይፈልጉም ነበር። ከአንድም ሁለት ቅንጡ ቤቶቻቸውና በተደላደለ ሕይወታቸው ውስጥ ደስታ ከነርሱ እጅግ ርቆ ነበር። ለዚህም ሲሉ ለብቻቸው መኖርን አጥብቀው ይፈልጉና ይናፍቁታል። የቤቱ የበኩር ልጅ የሆነው አሸናፊ የኢየሩስን ባል ታመነን በጣም ይንቀዋል። ከእለት ወደ እለት ግን ነገሩ እየጠበቀ መጥቶ የታመነና የአሸናፊ ግንኙነት እጅግ እየሻከረ ጸብና ግጭትም እየከረረ መጣ። ኢየሩስና ታመነ ልጅ የመውለድ ሐሳብ ቢኖራቸውም ኢየሩስ ግን በፍጹም እዚህ ቤት ውስጥ አልወልድም የሚለው አቋሟ ከብረት የጠነከረና የማይናወጥ ነበር። ሁለቱ ጥንዶች በዚህ ቤት ውስጥ የሚሆነው ነገር የተነሳ ትግስታቸው ተሟጦ አልቋል። ባርነትም እጅግ ሰልችቷቸዋል። ስለዚህም ከዚህ ቤት ለመውጣት መወሰናቸውን ለእናትየው ለመናገር ቆርጦ ተነሱ። ባልና ሚስቱ ይህች የተከራከሩባት ጉዳይ ገና የት እንደምታደርሳቸው በጭራሽ አልገመቱም ነበር። ከዚህ ቀን በኋላ ግን በግቢው ከባድ ችግር ሲፈጠር ሶስት ወር እንኳን በቅጡ አልሞላቸውም ነበር። ፖሊስም በደረሰው ጥቆማ በቦታው ሲገኝ አንዱ ሰው ጉዳት ደርሶበታል። አካባቢው በጩኸትና በዋይታ ተናወጠ። ለወትሮ ወፍ ዝር የማይልበት የከበረ ግቢ ዛሬ በሰዎች ጎርፍ ተጥለቀለቀ። የተፈራው ደረሰና ነገሮች ሁሉ እንዳልነበሩ ተቀየሩ። ፖሊሳውን ራሱን ስቶ ተዘርሮ ያገኘውን የሴት ልጃቸውን ባል የሆነውን ታመነ ሲሆን መቼ ማን
لمننا انديت يهن قدات هادر رسبت ميلون جن لمرادات مرمرونات بكو كتلم يهوات اتفاد سمون دينوريال تفلقاسي هون يتاسه وتساكتو يأيرو سبالي هونو تامنا هيوتو علفة تاديا كان بليلاك ان تذكتو واتاتو تامنم اندك الترستو ولون بيتساب عبالات مدبين يهوتات جون مكفات كتلو ميستو يروس بيتشا جن وستن بمياوة جن حازن اندتا قرام مدج كاكن ودكن بازن يتاقود داج متاج حابتنا نبرت عورسو بكبر مرقونا عشبرقو مشنجتي ميشلونا يميقبو بيتسابوا چراش بالوان نتاقات ونتم كبالو اگر كربو منورا چون كتلو عونا متات بيالفوم اسوا جن كننش گروا بلبسوا يازن ماك تاكنان با لبوا اندك وصلة كسورك انا تاقرام دا الناتوا بيت نورا لج ماننم ما غنياتم كماننم غارم اتغنانيم منمن قوان قرم سيل لبيت سابو تسرين براسي هون عونغن سروان توج وجهونم تالاچو مكنياتم ولغزي بميز اصطات كونيتا بهج فيت واش تالج بغزا بيت سابوا تغدا بالوالاي يدرسون ياوكج عنجتوا ايارارا واش تامس كرالج يمساكراتشو سوابچا يدلج የቤት ሰራተኛዋ እናትየዋም ጭምር ናቸው የመሰከሩት ጉዳቱ ከግለሰቡ በተጨማሪ እንግዲህ የጥበቃ ሰራተኛ ላይም ጥቃት ደርሶበታል ስለዚህ ምንድነው ያሉት ሌባ በግንብ በኩል ዘሎ ገብቶ ጉዳቱን አድርሶ ከዛ በኋላ እንደገና በግንብ በኩል ዘሎ ወጣን ያሉት እነኚህ ግለሰቦች የሚሰጡት ምስክርነት እንኳን ለፖሊስ ለማንም ለሰማውም ሰው አሳማኝ እውነት ነው የሚመስለው እነሱ ግን ያደረጉት ነገር ቸሽገው ደብቀው እውነቱን ደብቀው ማንም ምንም ሳይያቅ ፖሊስን አመታተው ይሄንን ቃል ነው የሰጡት ናትየዋ ልጅቷን ከዚህ በተጨማሪ ደግሞ የቤት ሰራተኛዋም ተመሳሳይ ነገር ማለት ነው የሰማም ሰው ተአምኗቸዋል ፖሊስም አምኗቸዋል ናትየውን ዘወትር ይረብሻቸው የነበረ ነገር አሁን ተወግዶላቸዋል የሚያስጨንቃቸው ነጋጠባ እንደሰው ቀስቅሶ አምሯቸውን የሚጨቀጭቃቸው ሐሳብ በሙሉ ከልጃቸው ባልከታመነ ጋር አብሮ ተቀብሯል አሁን ግራ ተጋብተው እንደ ፍላጎታቸው ልጆቻቸውን ባሪያ አድርገው አራት አመታት ኖሩ ነገር ግን ይሄኔ ወይዘሮ ተናኝም ፈጽሞ ያልጠረጠሩትና ያልጠበቁት ታምር ተፈጠረ የዚያች ኑሮ የደላት ሁሉ ነገር ያላት የምትመስል ግን ደግሞ ሌላ ይቅርና ነጻነቷን እንኳን ያጣችው ምስኪኗ ኢየሩስ ምንም እንደሌላት እውነቱን ቁልጭ አድርጎ የሚያሳይ ነገር ቀን ጠብቆ ወጣ ቀኑ እሁድ ጠዋት ነው ለስድስት አመታት አብራይ ኖረችውን ባሏን ካጣች ድፍን አራት አመት ይሞላት ኢየሩስ ዛሬም ድረስ ባሏ ታመነ በልቧ ውስጥ አብሯት እንደሆነ እየተሰማት ለትጽናና በትሞክርም ገና ትላንትን ያጣችውን ያህል ሐዘኗ ከብዶ ሳቅና ፈገግታዋን ወስዶ ጭምት ሆና ትታያለች የናቷ አገልጋይ የሆነችው ምስኪኗ ሴት ኢየሩስ ለናቷ ቡና ያፈላች ነበር ቀኑን እንደተለመደው ማሳለፍ የጀመሩት ታዲያ ከህቱ በተቃራኒ የተከበረው የቤቱ የበኩር ልጅ አሸናፊና ናትየው ወይዘሮ ተናኝ ገና በጠዋቱ እየተጫወቱ ከጣራ በላይ በመሳቅ ላይ ነበሩ ታዲያ በመሃል ውዱ የበኩር ልጅ አሸናፊ ከፖስታ ውስጥ ወረቀት አውጥቶ ለናትየው ይሰጣቸዋል ረሳቸውም የሰጣቸውን ወረቀት ያውታል ወይዘሮ ተናኝ ነበሩ ቢያስከረማቸውና ቢያናድዳቸውም ከቀደሙ የተለየና ዘለግ ያለ የስላቅ ሳክሳቁ ነገር ግን ንዴታቸውን መቋቋም አቃታቸው አሸናፊም የናቱ ሳቅ ቢያስቀውም ሳቁን በሳቅ አላጠናቀቀውም ሳቁና ደስታው ለጥቂት ደቂቃ ብቻ ነበር የቆየው ናትየው ወይዘሮ ተናኝ ሐዘን ሰብሯት ተኮራምታ ቡና ለመታፈላው ልጃቸው ለየሩስ ጮክ ብለው ያነቡላት ጀመር ታመነን ካጣች በኋላ ምንም ነገር የማያስደስታትና ስሜት የማይሰጣት የየሩስ የናቷ የሰላክ ሳቅም ይሆን የማስመሰሏ የቦንድማ ሁኔታ ምንም ማላስደነቃትም ይልቁንም የተዳፈነ ሐዘናውንና የታፈነ ብሶቷን ቀስቅሶባት እንባውን መቆጣጥ እስከሚያቀጣ ድረስ አስነባት
يقصروا أنجتهم أكم أسد أتوات كمالت وجي شوك بلا مالك سنقان أكتوات ورقتو سينب بيبلت بازن منقبقب جمرج لتامك أو بچانجي لتدبك ويالچالة جيوستو كبادازن فيتو علي كل جبلو يتايال بزيوني تاتا قرطا لمياوات هلو أنجت تبلالج نقرقن سامياد تاج هزانوان يميا قارات يلي لات مسكيناتنا هزانوان وات أدرقا يزازتنا يازن ألنقا اندمنم چلا تسأد اندالج تنورالج እንግዲህ እናትየው ለሴ ልጃቸው የተናገሩት ወይንም የተናዘዙት ነገር ምንድነው ወንድ ልጃቸው የሴቷንም ንብረት ጨምሮ እንዲወስድ ምክንያቱም እሱ የመጀመሪያ ልጅ ስለሆነ እንደገና ሴቷ ያለችበት ሁኔታ ይታወቃል ምንድነው ያለችበት ሁኔታ ቤቱ ከመገልገል ውጪ ሌላ የራሷ የሆነ ህይወት የሌላት ሴት ልጅ ናት ስለዚህ አንቺ ብትሞቺ እንኳን እኔ ልጅቷን ወይንም እህቴን ባላፊነት ወስዳለሁኝ ችግር የለውም ብሎ ይሄን ነገር ነው እንግዲህ ህጋይ ለማድረግ ሲሞክርና ሲጥረይ ነበር ታዲያ የበኩር ልጃቸው አሸናፊ በዚህ ጊዜ የናሳብ ያለ ምክንያት አላመጣም ነበር ከዚህ ቀደም ሟቹ ታመነ በህይወት ያለ ናቲዮን ያስቆጣቸውና ጥርስ ውስጥ ያስገባቸው አንድ ክስተት ተፈጥሮ ነበር ሟቹ ታመነ ሴት ልጃቸውን ይዞ ከርሳቸው ቤት ለመውጣት ማሰቡ ለወይዘሮ ተናኘ ከሳቸው ፍቃድና ፍላጎት ውጭ ከመሆኑ በላይ ፍጹም ያልጠበቁትና ክብራቸውን የሚነካ አድርገው ቆጥረውትም ነበር ሌላው ምክንያት ደግሞ ኢየሩስ ከቤተሰቡ ግዙፍ ሀብት ውስጥ የራሷ ድርሻ ስላላት እርሷን ይዞ ከወጣ ድርሻዋ የሚሆነው በህግ ጠይቆ ይነጥቀኛል ብለው በከመስጋታቸው ነው ወጣቶቹ ጥንዶች ራሳቸውን ችለው እንውጣ ብለው ከጠየቁበት ቀን አንስቶ ለተከታታይ 3 ወራት ሰላም ርቋቸው ነበር ሰላም የነሳቸው ደግሞ የሷ ወንድም አሸናፊ ነበር ታመነ ግን ትግስቱና ሁሉንም ነገር ለኢየሩስና ለተዳሩ ብሎ መቻሉ ካቅሙ በላይ ቢሆንበትም ከወንድሟ ጋር ግብግብ እስከ መግብጠም ድረሱ ያኔ ነበር ወይዘሮ ተናኘ የበኩር ልጃቸውን ቁጭ አድርገው የሸረቡትን ሴራ ያካፈሉት ሁለቱ ሲደሉት የነበሩትም ሴት ልጃቸውን ኢየሩስ ከልጅነት ጀምሮ አብራው የነበረችውን የምትወደውን ባሏን ለመግደል ነበር ይህንንም አስበውትና አቅደው በወጠኑት መሰረት ፈጸሙት እናም አሸናፊ ይህን ካደረገ ትልቅ ሽልማት እንደሚጠብቀው ሽልማቱም የኢየሩስ ሙሉ ድርሻ የሱ እንደሚሆን ነበር ቃል የገቡለት በዚህ መሰረትም የታመነን ህይወት ማሳጣት ግዴታው የህቱን ሀብት መውሰድ ደግሞ ሽልማቱ እንደሆነ ተስማምተው ምስኪኑን ታመነ ወደ መቃብር ሸኝተውት አመታት አለፉ ዛሬ ታዲያ ግብግቡ አሸናፊ የተባለውን ስለፈጸመው አመች ጊዜ ሲጠብቅ ከርሞ ሽልማቱን ለመቀበል ዛሬን መረጡ በቃላቸው መሰረት እናቱ የህቱን የኢየሩስን ድርሻ እንዲሰጡት አሰፍስፎ ጠየቃቸው ተስፋቸውንም ህጋዊ እንዲያደርጉለት በወረቀት ጠየቃቸው ይህ ነበር እንግዲህ እናቱን ያሳቃቸው አሸናፊ የተናኘ ምላሽ በጭራሹ እሱ ካሰበውና ከተጠበቀው ተቃራኒ ሆነበት ይባስ ብሎም እናት ቃላቸውን ማጣፋቸው ሳይንስ ተሳለቁበት አሹፉበት ቀጥሎም ንዴት ባቀለው ፊታቸው አፍጥጠው ያዩትን ወረቀቱን ቀዳደው ፊቱ ላይ ወረወሩበት አትርፍ ባይ አጉዳይ እንዲሉ ያለው አለበቃ ብሎ ያንዲት እህቱን ንብረት ሊቀማ የቋመጡ አሸናፊ የተሸሸገ ወንጀለኛ ሆኖ ያሰበውን ሳያገኝ ቀረ እናትየው ግን ሁሉን ረስተው ህይወታቸውን በሰላም መኖር ቀጠሉ አሸናፊ ግን አንዳች ክፋት የጸነሰ የመከዳትና የመጎዳ ስሜት ሆዶዱን ሲበላው ቆየ አሁንም በድጋሚ እዚህ ቤት ሌላ ያልታሰበ ነገር ተፈጠረ ፖሊስ በደረሰው ጥቆማ መሰረት በፍጥነት በቦታው ደረሰ አሁን ሟቾ ነው የተገኙት ደግሞ ወይዘሮ ተናኘ ነበሩ እድሜ ጠግበው በልጆቻቸው አስተማሚነት ሳይሆን
በአሳዛኝ ሁኔታ በሰውጅ ተገድለው ነበር የተገኙት። ልክ ከዚህ ቀደም ታመን እንደ ተገደለው ነበር የሰፈሩት ቁና መሰፈር አይቀርምና እናትየው እየበሉና እየጠጡ ከሁሉ አስበልጠው ያቀበጡ ያሳደጉት ዘንዶ ነዋይን ብቻ ወዶ ራሳቸውን ዋጣቸው። ልጆቻቸውን ከሚወዱት በላይ የሚወዱትን ህይወታቸውን አሳጣቸው። ታዲያ ወንጀለኛው ከእንደዚህ ቀደሙ ተደብቆ ሊሸሸግና ሊያመልጥ አልቻለም። ምንም እንኳን ለማስመለጥና ለማምለጥ ብዙ አስቦ ብዙ ቢጠብቅም አሸናፊ በፖሊስ ተሸናፊ ሆኖ ነበር። ፖሊሶቹ እንግዲህ በደረሳቸው ጥቆማ መነሻነት የተለያየ ነገር ሲያደርጉ ብዙ ምርመራ ሲያደርጉ ታሪኩንም ሲያጠኑ ቆይተው በራሳቸው ቴክኒክ ምናልባትም አሁን በሚዲያ የማይገለጹ የተለያየ የፖሊስ የራሱ የምርመራ ቴክኒኮችን ተጠቅሞ ይሄንን ነገር ደረሰበት ኡነቱን አወቀው እንጂ እጅግ በጣም አስቸጋሪና ውስብስብ የሆነ የቤተሰብ ሚስጥር ሆኖ ይቀር ነበር። እንግዲህ ለፍርድ ሲቀርብ ፖሊሶቹ ያደረጉት ወይንም ትልቅ የተጫወቱት ሚና ምንድነው? የገዛ አህቱ እንድትመሰክርበት ነው ያደረጉት። ይሄንን ባያደርጉ ኖሮ የነበረውን የህግ ሁኔታ ማሳመንና ማሸነፍ ትንሽ ከባድ ይሆን ነበርና እህት የምታቀውን ስለ እናቷ፣ ስለ ቤቱ፣ ስለ ቤተሰብ፣ ስለ ወንድሟ፣ ስለ እያንዳንዱ ነገር መመስከርና መናገር ጀመረች። ከዛ በኋላ እሷን ተከትላ ሰራተኛዋም ያየችውን የሰማችውን ሁሉንም እውነት ቃል ሰጠች ማለት ነው። ሀብት አልጠገብ ያሉት እናት እርሳቸውም እንዳስገደሉት ምስኪን ወጣት ካፈር በታች ሆኖ የክፋት መርዛቸው ተቀባይ የሆነው የበኩር ልጁ ሁሉንም ትቶ ወደ ማረሚያ ቤት ወረደ። ተባባሪ የነበረው ጥቃትም ለጥፋቱ ተመጣጣኝ ቅጣት ማግኘቱ አልቀረም። ለሁሉም እንደ ጥፋታቸው ህግና ጊዜ የእጃቸውን ሰጣቸው። የማያልፍ ነገር የለምና በብዙ ስቃይና መከራ ያለፈችው ፍትህና ፍርድ የተሰጣቸው ምስኪኗ ኢየሩስም ሁሉን አሳልፋ ፍትህን አግኝታ ወደ አዲስ ህይወት ምዕራፍ ተሸጋገረች። ከዚህ ቤተሰብ የቀሩትና አብሯት የነበሩት ሁለቱ ሰራተኞች ብቻ ናቸው። ዛሬ ኢየሩስ ምስጉን ምግባር ያለው አፍቃሪ ባል አግብታ አንዲት ሴትና ሁለት ወንድ ልጆችን አፍርታ በደስታ ትኖራለች። የዚህ ቤት የክፋት ታሪክ ከእናታቸው ጋር ተቀብሮ ሀብታቸውን በስራ ተከፋፍለው ሁሉም ወደ የራሳቸው ህይወት ቀጠሉ። ማረሚያ ቤት ላለው ለአሸናፊ ሚስቱ የሚገባውን በውክልና ወሰደች። እንግዲህ ሁልጊዜ ከየታሪኮቻችን መጨረሻ ላይ የምንናገራቸው ነገሮች አሉ። የምናቀርባቸው ታሪኮች ከእናንተ ወስደን ለእናንተ ነው እና ይሄ ሁሉ ሀሳብ ስናወራ ይሄ ሁሉ ነገር ስንመለከት ምንድን ነው ልንል የፈለግ ነው? የሆነ የራሳችን የሆነ ሀሳብ አለ ልንማረው የሚገባ ማለት ነው። እንግዲህ ብዙዎች ቤት ሊገባ ይችላል ይሄ ሀሳብ፣ ብዙዎችን ሊነካ ይችላል። ነገር ግን ሁሉም እንደዛ ነው ብሎ መፍረድ አይደለም። የሚመለከተው ሰው ግን ከእንደነዚህ አይነት ድርጊቱ ቢቆጠብ እንላለን። ከየትኛው ድርጊቱ? ብዙ ጊዜ ቤተሰብ እንመሰረታለን። በተለይ ትላልቅ ሰዎች፣ ባለሀብቶች፣ ልጆች ያሏቸው፣ ሰፊ ንግድ ያላቸው ምናምን ሰዎች አንዳንድ ጊዜ ሀብታቸው ጤነኛ ያልሆነ መንገድ ውስጥ ሲገባ እንመለከታለን። ከነሱ ከነፍሳቸው ወይንም ከስጋቸው ፍላጎት ባለፈ ልጆቻቸው ላልተገባ ህይወት የልጆቻቸውን እድሜ የልጆቻቸውን የሚገርም ጊዜ ወጣትነታቸውን ሁሉ ጠቅልለው ለራሳቸው የሚያደርጉ ወልደው ለራሳቸው የሚያደርጉ አንዳንድ ጊዜ ልክ ያልሆነ አባባል አለ። ምንድን ነው አባባል ሳይሆን የተለመደ ነገር ነው። ሴቱ ልጅ እንዴ ብትወድቅ እንዲህ አድርጋ አርሳሽ እንዲህ አንስታ ገና ሁለተኛ ለምትወልደው ልጅ ተወልዳ እንድታርስ ሁላ ይፈለጋል። እንዴ ቡና ትጠቅምሻለች፣ ቡና እንትን ብላ ምናምን ትጠቅማለች። ያው እሱ የህይወት መስመር ውስጥ ስትሄድ ወንድም እኮ ይጠቅማል። ግን እሱ አይደለም አላማ ሴት ልጅ የምትወለድበት ወይንም ልጅ የምንወልድበት አላማ፣ ለራሳችን ምቾታችንን የምናሟላበት ቤት ገዝተናል፣ መኪና ነርተናል፣ ትልቅ ድርጅት አለ። አሁን አንድ ሚስት መጣች፣ እንደገና ልጅ እንወልዳለን። ልጅን የምንወልደው የሆነ የጎደለ ነገር ማሟያ አይደለም። ተላላኪ? አዎ፣ ሰው ነው የምናመጣው ወደዚች ምድር። ፈጣሪም የሚሰጠን አምኖ የምሰጠውን ትውልድ ያሳድግልኛል፣ ይቀበለኛል፣ በታማኝነት ወደ ተሻለ ቦታ ያደርሳል ብሎ ትውልድ ነው ይዘን የምንመጣው እና ለዚህ ይዘን ለምንመጣው ትውልድ እኛ ያለንን አካፍለን እንሰጣለን እንጂ እንዴት ነው ከነሱ እድሜ፣ ከነሱ ጊዜ፣ ከነሱ ወጣትነት፣ ከነሱ ደስታ፣ ከነሱ ፈገግታ ላይ ቀምተን የራሳችንን ህይወት ሙሉ የምናደርገው?
በጣም ነውር ነው። በጣም ብዙ ሰዎች ቤት ውስጥ አሉ። ብዙ ልጆች ያብዳሉ። ከአንድ ቤት ውስጥ አራት ሶስት ሁለት ልጆች ምናምን ያብዳሉ። ምክንያቱ ሲታይ የማይሆን ምክንያት ነው የሚሰማው። ሲቀጥል ደግሞ አብደው እንኳን እነሱን ለማሳከም እንኳን ፈቃደኞች አይደላችሁም። ልጆቻችሁን አውጥታችሁ ለመስጠት ይሄ በድፍረት የምንናገረው ነገር ነው። ብዙ የባለጠጋ ቤት ውስጥ ብዙ ያበዱ ልጆች አሉ። ብዙ የሚሰሩትን የማያውቁ ልጆች አሉ። ወይንም ደግሞ በሀብታቸው ቢዚ ስለሆኑ ቤተሰቦቻቸው ልጆቻቸው መረን የሆኑ የእብድ ስራ በጤነኛ አይምሯቸው የእብድ ስራ የሚሰሩ ልጆች ያፈራሉ። የሚያደርጉትን የማያውቁ ሌሊት የሚሄዱ ምንም የማይገድባቸው የማይፈሩ የማይመለሱ ከሰው ጋር ላላቸው ለቃላት ምልልስ የማይጠነቀቁ ልቅ የሆኑ ልጆች ያፈራሉ። ይሄ ወላጅ ልጁን ጎንበስ ብሎ ካለማየቱ የተነሳና ልጁ ያለ እድሜው ማድረግ የሚፈልገውን ነገር ሁሉ እንዲያደርግ የቀረበለት ነገር አለ። ከብር ብር፣ ከአልባሳት አልባሳት፣ ከቦታ ቦታ፣ ከመኪና እንደ ልቡ ስለተሟላለት ያለ እድሜው ልጁ እነዛን ነገሮች መጽሐፍም የሚናገረው ይሄ ነው። እንግዲህ ልጅህን እንግዲህ በምትሄድበት መንገድ ምራው፣ በሸመገለም ጊዜ ከዛ ፈቀቅ አይልም ይላል። አለፍ ሲልም ደግሞ ቅጣውም ይላል በበትር። በዚህም መንገድ ልጅ ማለፍ አለበት፣ መቀጣት አለበት። እንደገና እኔ በሚሄድበት ይሄ ልክ ነው፣ ይሄ ጥሩ ነው ብሎ እንደ ወላጅ ባመንኩበት መንገድ ልጄን የመምራት ግዴታ አለብኝ። ውዴታ ሳይሆን ግዴታ አለብኝ ማለት ነው። ነገር ግን ልጁ ስለመጣ ብቻ እንደ ማሟያ አስቀምጠ ነው። ከዛ ባለፈ ደግሞ ለራሳችን በሀብት ለመስከር በምናደርገው ጥረት ውስጥ እንደ ማሟያ ልጁን የምናደርግ ልጅቷን የምናደርግ ከሆነ ለራሳችን ስሜት ከሆነ ትውልድ ነው የምናመጣው። ቀልድ አይደለም። ግርግዳችን ላይ የሰቀልናቸው ፎቶዎች አይደሉም፣ ጌጣጌጦች አይደሉም፣ ዝም ብለን ያገኘናቸው ሰዓቶች፣ ሽቶዎች አይደሉም። ልጆች በዛ ልክ የምንመነዝራቸው አይደሉም። ሀገር ናቸው፣ ትውልድ ናቸው፣ የእግዚአብሔር ፈቃድ ናቸው እንጂ ይሄ ዝም ብለን እንደ ልባችን እንትን የምንላቸው አይደሉም ልጆች። እና ጥንቃቄ መውሰድ አለብን ብዬ አስባለሁኝ። ከዛም ባለፈ ደግሞ መልካም የሆነውን መንገድ ልናስይዛቸው ይገባል። እኛ በየትኛውን መንገድ ልንገባ እንችላለን። አንዳንድ ጊዜ ወላጆች ከቀደሙ ወላጆቻቸው የወረሱት ነገር ሊኖር ይችላል። ምክንያት አንዳንድ ጊዜ በአዳም ልኮም ሊሆን ይችላል፣ አላስፈላጊ የሆነ እምነትም ሊሆን ይችላል፣ ከንቱ የሆነ ፍራቻም ሊሆን ይችላል፣ ምንም ሊሆን ይችላል። ያ ግን የቀደመውን ቤተሰብ ካሰረው፣ የቀደመውን ቤተሰብ ከያዘ ለዚህኛው ለምናመጣው አዲስ ትውልድ ደግሞ የበለጠ መጠንቀቅ አለብን። እኔ ባለፍኩበት ፍርሃት ውስጥ፣ እኔ ባለፍኩበት ድንጋጤ ውስጥ፣ እኔ ባለፍኩበት ባርነት ውስጥ ልጄ እንዲያልፍ መጋበዝ የለብኝም። በዚህ ምክንያት ነው እኔም አልፌበታለሁ። እኔም የአባቴ ተጠሪ ነበርኩ፣ የእኔ ተጠሪ ይሁን ልጄ እያሉ እቤት ውስጥ ከዘበኛ ባልተናነሰ በጣም ብዙ ልጆች ከእናታቸው እኩል ቤት ውስጥ ያረጁ ልጆች አሉ። በእውነት ሳያገቡ ሳይወልዱ ምንም አዲስ ነገር ሳያዩ ኢቭን አምስት መኪና ቆሞ ቤት ውስጥ መኪና ሳይነዱ የሆነ አንድ ክፍል ተሰጥቷቸው ከእናታቸው እኩል ጋቢ ለብሰው የሚቀመጡ ልጆች አሉ። እና በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። የራሳቸውን ህይወት እንዲኖሩ ፍቀዱላቸው። ይሄ በጣም ትልቅ ውሳኔና ጭካኔ የሚጠይቅ ነገር ነው። አንቺ የምትይው ነገር ይሄን ጥሶ ለመውጣት ምናልባትም የደረሰበት ሰው ብቻ ነው የሚያውቀው። ወይንም በዚህ ህይወት ውስጥ እኛ ራሳችንን ህይወታችንን ለቤተሰብ መሰዋዕት አናደርግም። የራሳችን ህይወት አለን። የራሳችንን ህይወት ገንብተን በራሳችን መንገድ ይሄዳለው ያለ ሴትም ወንድም ብቻ ነው ይሄንን የሚያውቀው። እኔ አንዱ ያሳለፍኩት ነገር ነው ይሄ። ቤት ውስጥ አገልጋይ አልሆንም፣ የእናንተ ተላላኪ አይደለሁም። እኔ ራሴ ህይወት አለኝ ብለው ጥሰው ከወጡ ሰዎች መካከል አንዷ ነኝ ብዬ በድፍረት እናገራለሁ። ምክንያቱም ቤተሰብ ውስጥ የሚያልፍ ነገር አለ። ቤተሰብ ውስጥ የሚመጣ ነገር አለ። ቤተሰብ ውስጥ የሚቀባበል ነገር አለ። እንዳልሽው በብዙ ሰዎች ምናልባትም በተትረፈረፈ የሀብት ቤት ውስጥ ሊጋነን ይችላል። ነገር ግን እያንዳንዳችን በቤታችን ባይኖር በጎረቤታችን በዘመዶቻችን እናየዋለን። አብዛኞቻችን ደግሞ በቤት ውስጥ እናሳልፈዋለን። በተለይ ብርታት ያላት ሴት ከሆነች፣ ጉብዝና ንቃተ ህሊና ያላት ሴት ከሆነች ለአገልጋይነት ትታጫለች። ቤት ውስጥ ለመላላክ ትታጫለች። ይሄ በየቤቱ የምንመለከተው ነገር ነው። አንቺ ቅድም እንዳልሽው ቤት ውስጥ አንፍዘዋቸው ተላላኪ አድርገዋቸው ትልልቆቹም ትንንሾቹም አግብተው ወልደው ቤት ውስጥ ሊጠይቁ አያት ቤት ሲመጡ የህፃናት አጫዋች ወጥተው የጎደለ ነገር ገዝተው በመምጣት ከልጅ እኩል ከልጅ መካከል አንደኛ፣ ሁለተኛ፣ ሶስተኛ ተብለው ተቆጥረው ያደጉ ልጆች ነገር ግን ከእህት ከወንድሞቻቸው ወደኋላ ቀርተው ሳይማሩ
ወይንም ደግሞ የትምርት ድል ተነፍገው ወይንም አንቺ ሰነፍነህ አንተ ሰነፍነህ እየተባሉ ቤት ውስጥ የቀሩ ስንት ሰዎች እናቃለን። እኔ በቅርብ ማቃቸው በጣም ብዙ ሰዎች አሉ። የራሳቸውን ዘመዶች የራሳቸውን እህት ወንድም ልጆች እንዳሽከር ያገለገሉ አሳድገው ከዛ በኋላ መጨረሻ ላይ እንዳልሹ ከናትየው ኩላ አርጅተው ምናልባትም በትንሽ ጊዜ ልዩነት ወደ ሞት የሚሄዱ ሰዎች ይሄ አሁንም አልቀረም። ይሄ አሁንም አለ። ይሄ አሁንም ያለበት ቦታ አለ። ሰው የራሱ ልጅ እንዴት ዘመን ይበላል? ሰው የራሱ ልጅ እድሜ እንዴት ይቀጥፋል? እንዴት የራሱ ልጅ አገልጋይ ያረጋል? ይሄ እንግዲህ ከተለያየ ምክንያት ሊመጣ ይችላል። ማምለጥ የራሳችን ፋንታ ነው። የራሳችሁ ጉዳይ እናንተ የሆናችሁትን ሆኑ ብሎ ግን የትኛውንም ምንም ይሻላል ከዚህ። በነገራችን ላይ እንደዚህ ሆኖ ከቤተሰብ ጋር ከማርጀት ሞት ያወጣል። ምክንያቱም እኔ እንዴት ነው ተስፋ የሌለው በእያንዳንዳችን ህይወት ውስጥ እኮ የምንናገረው ወይንም ደግሞ የምንሰማው ወይም የምንነካው ባይሆንም ነገ የተሻለ ይሆናል የሚል ተስፋ ነው የሚያኖረን። ነገ የተሻለ ይሆንልኛል የሚል ምኞት ነው የሚያኖረን። እንደዚህ አይነት ጨለማ ውስጥ ያለ ሰው ግን እንዴት ብሎ በህይወት ይኖራል? በህይወት አለመኖር ይሻላል። እጅግ በጣም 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 የሚያሳዝን ሁኔታ ነው። ስለዚህ በእንደዚህ አይነት ነገር ውስጥ ወላጅ ልጆቹን ቅብር አድርጎ ቤት ውስጥ ሲያስቀር እያዩ ደግሞ ዝም የሚሉ ታላቅና ታናሽ ወንድም እህቶች አሉ። ሌላ ከወላጆቹ ባልተናነሰ ወንጀለኞች እነሱ ናቸው። ምክንያቱም ይደውሉና እስቲ እኔ ቤትን መብራት አልተከፈለም ና እናክፈል፣ ወይ እናክፈይ፣ እስቲ ና ግኔ ጋም፣ እስቲ የልጆች ትምህርት ቤት ጋር አድርስልኝ፣ ምሳቃ ልጆቼ ረስተው ሄደዋልና እናውሰድልኝ፣ ና ያድርሽልኝ የሚሉ በጣም በጣም ነውረኛ የገዛ ስጋቸውን እህት ወንድማቸውን ተላላኪ የሚያደርጉ ጥፋተኛ ሰዎች አሉ። ይህ በጣም ትልቅ ነውር ነው። ሰው ሁሉ እኩል ነው በፈጣሪ ፊት። ምናልባትም ልዩነት ቢኖረን ኖሮ እያንዳንዳችን የተለያየ ነገር በእጃችን ይዘን እንወለድ ነበር ነው የሚባለው አይደል? እኩል ሰዎች ነን። እኩል ሰዎች ስለሆነ የመጀመሪያ ልዩነት በተወለድንበት ቤት ውስጥ እምናይ ከሆነ አታውቁኝም አላውቃችሁም ብለን ከዛ ቤተሰብ ውስጥ ራሳችንን ማምለጥና ፈጣሪ የሰጠንን ህይወት መኖር ነው እንጂ ተላላኪ ዘመናዊ ባርነት፣ አገልጋይ እንዳልሽው ደግሞ የባዕድ አምልኮ መስዋዕት መሆን ማለት በተለይ በዚህኛው ክፍለ ዘመን የመጨረሻዎች ሁሉ መጨረሻ መሆን ነው። ማምለጥ መቻልና ራሳችንን ማዳን መቻል አለብን። ውድ የስልዮት ቤተሰቦች፣ ምንም እንኳን ሀብት ንብረት ጠቃሚ ቢሆንም ሲያመን አስተማሚ ስንደክም ደጋፊ የሚሆነን ሰው ነውና ሰውን እንጂ ገንዘብን ማስበለጥ አይገባንም። የሰው ዋነኛው ቋሚ ሀብቱ ህይወቱ ነው። ሲቀጥልም ቤተሰቡ፣ ወዳጅ ዘመዶቹና ሌሎች የሰው ልጆች በሙሉ ናቸው። ገንዘብ ልንገለገልበት እንጂ ገና ለገና ተወሰደብን ብለን ሰውን ልንገድልበት የሚገባ ነገር አይደለም። ወደዚህ ክፉ ሐሳብና ውሳኔ፣ ወደ አስደንጋጭ ውሳኔ የሚያመራንም ልክ አልባ የገንዘብ ፍቅርና ስግብግብነት በመሆኑ ስለ ገንዘብ ያለን አመለካከት ምንጊዜ መፈተሽና ማስተካከል ይገባናል እንላለን። ቸርን ሰንብት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸርን ሰንብት።